የምክር ቤቱ አባል ወይዘሮ ስመኝ ተስፋዬ እንደገለጹት የብሔረሰቦች ምክር ቤቱ የጋራ ሴቶች ጎልተው እንዲወጡም በማድረግ የህዝብ ለህዝብ ትስስሩን ለማጠናከር የሚሰራቸው ስራዎች ተጠናክረው መቀጠል አለባቸውም ትስስሩ እያደገ ሲመጣ አብሮነት እንደሚጎለብት የገለጹት ወይዘሮ ስመኝ የአብሮነት መጠናከር አንዱ ብሔረሰብ የሌላውን ባህል እንዲያውቅና የራሱንም እንዲያስተዋውቅ ምቹ ሁኔታ ይፈጥራል ብለዋል በዋናነት በብሔረሰቦች ምክር ቤት ከሚከናወኑ ተግባራቶች አንዱ የዞኖችን ጎኒዎች ግንኙነትን ማጠናከር ነው ጎኒዎች ግንኙነት በምኖርበት ሰአት እያንዳንዱ ብሔረሰብ አንዱ ከአንዱ ልምድ የሚለዋወጥበት የራሱን ባህል እሴት መልካም ተሞክሮችን በጋራ ልምድ የሚለዋወጥበትና ለማሳደግ የሚደጋግፉበት ስርአት ይኖራል ይህን ደግሞ ሊያጠናክሩ የሚችሉ የምክር ቤቱ ቋሚ ኮሚቴዎች በአግባቡ የተደራጁበት ሁኔታ አለና ምክር ቤቱ በክልሉ ህገ መንግስት ከተሰጠው ሀላፊነት መካከል የክልሉ ህዝቦችን ፍትሀዊ ተጠቃሚነት ማረጋገጥ ሰላምን ማጽናትና አብሮነትን ማጠናከር እንደሆነ የገለጹት ሌላው የምክር ቤት አባል አቶ ተክለ ማርያም በቀለ ናቸው ምክር ቤቱ ይህን ኃላፊነቱን ለመወጣት የተለያዩ ውጤታማ ስራዎችን እያከናወነ መሆኑን ገልጸው በተለይ እኩል ና ፍትሃዊ አገልግሎት እንዲሰፍን በትኩረት እየሰራ መሆኑን ገልጸዋል ይህም በህዝቦች መካከል መተማመንን በማዳበር በየአካባቢው አብሮነትና ሰላም እየተጠናከረ እንዲመጣ ጉልህ ሚና እየተጫወተ መሆኑን አስገንዝበዋል በክልሉ የህዝቦችን ፍትሃዊ ተጠቃሚነት በማረጋገጥ ሰላምን ለማጽናት ዴሞክራሲን ለማረጋገጥ ና አብሮ የመልማት እድልን ለማስፋት የተጀመረው ስራ ይበልጥ እንዲጠናከር እንሰራለን ያሉት ሰላም ግንባታ ላይ እኩል ላይ እና አብሮነት ላይ ነው የሚሰራውና ከዚህ የተነሳ እኩል ስትጠቀም ፊታዊነት ስኖር አድሎ ሳይኖር ስቀር አንዱ አንዱ እነን በደልን ብሎ ሳያስብ ስቀር መተማመን ይፈጠራል ሰላም ይሆናል ሰላም ካለ ደግሞ ልማት ይኖራል ማለት ነው ምክር ቤቱ በቅርቡ ከተቋቋመ ወዲህ የህብረተሰቡን ትስስር የሚያጠናክሩም በርካታ ስራዎች ሲሰራ መቆየቱን የተናገሩት ሌላኛው የምክር ቤቱ አባል አቶ ሎሬ ካኩታ ናቸው ይህም በክልሉ ሰላም እንዲሰፍን አብሮነት እንዲጎለብትና አንዱ ብሔረሰብ በሌላው ላይ መተማመን እንዲኖረው ማድረጉን ነው የገለጹት በቀጣይም በክልሉ ሰላምን ለማጽናት ፍትሐዊ ተጠቃሚነትን ለማረጋገጥ እና አብሮነትን ለማጎልበት የተጀመረው አበረታ ስራ ለማስቀጠል የሚጠበቅባቸውን እንደሚወጡ ተናግረዋል ሰላሳ ሁለት በላይ ስላለን እነዚህ ላይ ሰላሳ ሰዎች ላይ እንደ ምክር ቤት በዚህ ላይ በተለይ ከአቅም ግንባታም ሌሎችም ከሰላም ሴቶች ጋር ተያይዞ ከግኙት ጋር ተያይዞ የጀመራሉ ስራዎች በጣም አበረታች ስለሆነ ቀደም ብሎ እነዚ ነገሮችም ይህን ያክል አልነበሩም ዘንድሮ ግን የተሰሩ ስራዎች እጅግ በጣም የተሻሉ ስራዎች ናቸው የምክር ቤቱ ዋና አፈ ጉባኤ አቶ አዳማ ቲንጳዮ ከዚህ ቀደም በክልሉ ከአደረጃጀት ጥያቄዎች ጋር ተያይዞም በተከሰተ ግጭት ተፈጥሮ የነበረው ቅራኔ ለመፍታት በቅን እጅት መሰራቱን ገልጸዋል ምክር ቤቱ ከተቋቋመ ወዲህ የህዝቦችን ትስስር ለማጠናከር በተከናወኑ ስራዎች በክልሉ ሰላምን ማስፈን እንደተቻለ የገለጹት ዋና አፈ ጉባኤው በቀጣይም ይህን ሰላም ለማጽናትና አብሮነትን ለማጠናከር ይሰራል ብለዋል የጋራጅ ሴቶቻቸውን እያጎለብቱ የወንድማማችነትና የህትማማችነት መንፈስ እየጎለበት እንዲሄድ በአሎቻቸውን በጋረ እንዲያከብሩ ያደረግንበት ሁኔታዎች ነበሩ በጣም ሰፊ መድረኮች በክልሉ ሲካሄዱ እንደነበሩ እነዚህም በሚዲያ በተለያየ መንገድ ለህዝቡ እንዲደርስ የማድረግ ስራዎች ተሰርቶ በክልላችን ከዚህ ቀደም ከነበረው አሁን አንጻራዊ ሰላም ከዳር እስከዳር አለ ለዚህ የተሰራው ስራ ነው እዚህ ደረጃ ደርሰን ይህንን የማጎልበት የማጽናት የማዝለቅ सराइन सराले